የእግዚአብሔር አብ ፍቅር፣ የጌታችን ኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። ጃለሊ ዋቀዮ አባይል ማክራ ቁልቁሉ እንዳገሰ ነው ጅናታው ባላችሁበት ስፍራ ሁሉ የእግዚአብሔር ጸጋ ከእናንተ ጋር ይሁን። እዶ ጅታኒቲ አያኒ ዋቀዮ ስኒዮ ጅናታው ዛሬ እግዚአብሔር ፈቅዶና ወዶ የምናቀርበው ቃል አራ ዋቀዮ ፌጤ ጃለቴ ዱቢን አራ ረትድባቸው አፍጅሩ መጽሐፈ ኢያሱ ምዕራፍ አንድ በቆና ተኩ ከቁጥር 1-9 ያለው ነው። ለኮብሰ ተኮ ቲያንጋ ሰገሊት ሰጅሩዳ ከዛ በፊት ደግሞ ኢሳንዱሮ ጸሌን ወደ ቃሉ እንሄዳለን። ከረኔት ገረ ርቢ ዋቀዮ ደሞ እግዚአብሔር አምላካችንና አባታችን ሆይ ስለ ሁሉም ነገር ተመስገን። የዋቀዮ ጎፍታ ገለኒ ሲፋቶ በዚህ ሰዓትና ጊዜ በኢየሱስ ክርስቶስ ስም ለሕዝቢ ተናገር። ሰዓቲ ከነ ኬሰቲ ሰበኬት ልባቅ ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ አካ ኢሳን በርሲሱ ቲቪ አፉረ ጋር ኢሳን ይጀደም ከነም ይጀደም ያኩማ በሬፈሜ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ይሰጠን። እኒኑ በርሲሱ አፉር ኬኒ ጋር ኑ ፋቄና መጽሐፍትን እንዲያስተውሉ አእምሯቸውን ከፈተላቸው ተብሎ እንደተጻፈ አከሳኑ ጋታኒፍ ሰሙሳኒ በኔፍ ጀደሜ አኩማ በሬፈሜ የወገኖችና የእኛ አእምሮ በኢየሱስ ስም ይከፈት። ኦቦሎተኛ ሰሙን ኬኛ መቃ ኢየሱስ ክርስቶስን አገውድ አፍ ከንበና ሚያተው የሊዲያን ልብ ከፈት እግዚአብሔር ሆይ የወገኖችን ልብ እንድትከፍተው በኢየሱስ ስም ጸልያለሁ። አኩማ ለጴ ሊዲያ በንቴ ለጴ ፍሮ ኦቦሎተ ኮቴ ከት በንቱ የዋቀየ ሲንካረጣ ታላቅነት በኢየሱስ ስም ይገለጥ። መቃ ኢየሱስን ጉድኒ ኪያሞላቱ ወገኖችን የሚገዳደር ክፉ በኢየሱስ ስም የተመታ ይሁን። የዲያብሎስ ወፎች በኢየሱስ ክርስቶስ ስም ይመቱ። ሲምብሮን ሰይጣና ከረኩ ተመታ። ልባቸውን በኢየሱስ ስም ልቀቅ። ለጴሳኒ መቃ ኢየሱስን ገዲስ። ወገኖችን የሚገዳደር ኃይለኛ መንፈስ በኢየሱስ ስም የታሰረ ይሁን። ዋንቴው ቦለተኮት ይመርሙ መቃ ኢየሱስ ክርስቶስ ይህን ጭማቴ ከንጠም ያተው። በትንሣኤ ጀግና በናዝረቱ በኢየሱስ ስም ክፉ የተመታ ይሁን። ኡምነዱ አካው ክርስቶሲቲን ወጂን ሀማንካን ሩኩተም ያተው የመንፈስና የተራቀቀ የአጋንንት አሰራር በኢየሱስ ስም ይፍረስ። ወጂን አፉራ ሀማዳ ኦክሰራን ከነጀቱ ከንዲገም ያተው በጌታ በኢየሱስ ስም አጋንንቶች ሁሉ የፈረሱ ይሁኑ። መቃ ጎፍታ ኢየሱስ ክርስቶስን ወጂን ዲና ከንዲገም ያተው የአጋንንቶች መንገድ በኢየሱስ ስም ይፍረስ። ወጂን ዲና ለከራን ዲና ለመቃ የሲነ ዲገም መንገዳቸው ለዘላለም የተዘጋ ይሁን። ከራንሳኒ መቃ ኢየሱስ ክርስቶስን ገንጭፈም ያተው የብኤልዘቡል መንፈስ በኢየሱስ ክርስቶስ ስም ይመታ። አፉሪ ብኤልዘቡል መቃ ኢየሱስ ክርስቶስ ይትንከረኩተም ያተው ረጂና ተረጂ መንፈስ በኢየሱስ ስም የተመታ ይሁን። ወልገርጋሩ አንከነጀቱ አፉርማን ከረኩተም ያተው አጋንንቶች በኢየሱስ ክርስቶስ ስም ይመቱ። አፉርማን ከረኩተም ያተው የአይዛብ አማልክቶች አጋንንቶች በኢየሱስ ክርስቶስ ስም ይመቱ። ዋቂ ወሮ ኦርሞታዳ ከረኩተም ያተው በጌታ በኢየሱስ ስም ይፍረሱ። አዲገማ መቃ ኢየሱስ የዘንዶ አናት በኢየሱስ ስም የተወጋ ይሁን። ማታን ጀውቻ ዳከ ወራነ ሚያጠው የዘንዶ ወገብ በኢየሱስ ስም የተወጋ ይሁን። መቃ ጎፍታ ኢየሱስ ክርስቶስ ሙን እንጀውቻ ከወራነ ሚያጠው ስለ ሁሉም ነገር እግዚአብሔር ተመስገን። ዋኑን ዲማፍ ያዋቀዩ ገለኒ ሲፋ መንግስቲ ይባረክ። ወቱማን ኪያ ይብፋ ዙፋኒ ይባረክ። ቴሶን ኪያ ይብፋ ከዘላለም እስከ ዘላለም ድረስ በራሃማ በራት ከትውልድ እስከ ትውልድ ድረስ አሎታን ገረ ሎታት አሜን አሜን። የእግዚአብሔር ስም የተመሰገነ ይሁን። መቃን ዋቀዮ ከኔ ድፋም ያጠው ዛሬ የምናየው እንደተናገር ነው ማለት ነው። አረከን ይላሉ አቆንዶበታኔ የእግዚአብሔር ቃል ግቢ ዋቀዮ በመጽሐፈ ኢያሱ ምዕራፍ አንድ መጽሐፈ ኢያሱ ለኮሳ በቆና ተኩ ከቁጥር 1-9 ያለውን ነው። ለቆብሰ ተኮቴ አንጋ ሰገሊት ሰጅሮዳ ጆሹዋ ቻፕተር 1 ቨርስ 1 ስሩ 9 በጌታው ኢየሱስ አነባለ። እንዲህም ሆነ የእግዚአብሔር ባሪያ ሙሴ Verse 1.
የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣችሁ ምድር ይህን ዮርዳኖስን ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የምረግጠውን ቦታ ሁሉ ለእናንተ ሰጥቼዋለሁ። ከምድረ በዳው ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጥያንን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ ከአንተ ጋር ይሆናለሁ። አልጥልህም፣ አልተውም። ለአባቶቻቸው ሰጣቸዋለሁ ብዬ ማልሁላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞ። ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘን ሕግ ሁሉ ጠብቅ አድርገውም። በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፊ አይለይ። ነገር ግን የተጻፈበት ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜም መንገድ ይቀናልሃል፣ ይከናወንልሃልም። በምትሄድበትም ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝኩምኒ? ኦሮመፋነስ ነንድብሳ መጫፈ ኢያሱ በቆና ቶኮ ለኮብሰ ቶኮ አንገ ሰገሪት ሙሴን ገር ብቻ ዋቀዮ እርገድ ቤ ቦዴ ዋቀዮ ኩኖ ኢያሱ ኢልመኑን ገርጋርቱ ሙሴት እንዱበቴ እኒ ሙሴን ገር ብቻ ኮ እኒ ሙሴን ገር ብቻ ኮ ድዌራ ኤጋ አማ አቲፍ ሰምኒ ኩን እንድኑ ከአቲ ለገ ዮርዳንስ ከነጭያቲ ገረብያ እስአኒ ሰበ እስራኤል ከኑ ሰነጠቃ አን አኩማን ሙሴ አብደቺ ሰቲ ለፈፋን ሚለኬሰን እረጀት ወንዱማ እስኒፍ ነንከና ዳሪን ኬሰን ለፈኦና ከናከኤ ሊባኖን በኤ አመለገ ጉድቻ ለገ ኤፍራጢሲት ገረል ጠቢብቱትንሞ ብየሄቶታ ሁንዱማ ቀበቴ አመ ገላነ ጉድቻቲ እናዴማ በረ ጅሬኘኪ ወንዱማቲ ነምን ስዱር አበቹ ደንደኡ ህንጅሩ ሙሴ ወጅን አኩመንቱሬ ሲወጅንስ ነንተአ አኒ ስንኢሱ ስንራን ፈዱሲ ብያኒ እሳኒፍ ከኑፍ አቦት እሳኒፍ ከከድ አከን እሳን አለን ዋንጎቱፍ ጭሚ እጀጀባዱ ጭሚ እጀጀባዱ ጭሚ እጀጀባዱስ ሴረ ሙሴን ገርብችኮ ሲአቦም ወንዱማ ኤጉዳፍ ኦፌ ገድ ኢዶረቅጥ ወንዱማቲ ዋንታቲ ጎቱ አከወል ሲብቅጣቱቲ ሰራ ገረምርጋት ዮክስ ገረብታት እንጀለትን መጫምን ሴረኩን አፋንኪ ኬሳ እንነበምን ሀልከኒፍ ጉያስ ዋይሳያድ ከራንኪ አከሲፍ ቀጀሉቲ ዋንታቲ ጎቱስ አከወል ሲብቅጣቱቲ ዋንዳስ ኬሰቲ ጫፈ ወንዱማ ጋሪ ጎሪ ኤጊ እኒ ዋቀዮ ጎፍታንኬ እዶ አቲ ደጡ ሁንዱማቲ ሲወጀን ጅራቲ አቲ ጭሚ እጀጀባዱ ህንሶዳትን እነይንስ ጀዴ ሲነቦም ኔሬ ጀዴ አቆብ ገለነተው በዚህ ስፍራ ላይ ስለ ሙሴ እንዴት አገልግሎት እንደጀመረ እናያለን። እዶ ከናቲ ወይ ሙሴ አካታን ተታጅለ ጀልቀበኝ ኒላላ ሙሴ ማለት መጀመሪያ ስሙ አውሴ ነበር። በእግዚአብሔር ሰው ኢያሱ ማለት የመጀመሪያ ስሙ አውሴ ነበር። ይህ ስም የተሰጠው በሙሴ ነበር። ኢያሱ ጀቾኒ ድራቲ
maqaan isaadha hawsee jedhama ture. Maqaa isa kana Museetu kenneef. Ulgizee Iyyaasuu maadaraa dunkaana ayinlayim nabbar. Yeroo hundumaa Iyyaasuun dunkaana keessaa hin bahu ture. በሙሴ አገልግሎት ዘመን በራ ተጃጅለ ሙሴት የእግዚአብሔር ሰው ሙሴ ነማ ዋቀዮ ሙሴን በሚያገለግልበት ጊዜ የሮን ተጃጅል እያሱ እያሱን የሙሴ አገልጋይ ነበር። ተጃጅላ ሙሴ ቱሬ ሙሴ ካለፈ በኋላ ከሙሴን ደርቤ ቦቴ ሚሰር ገድሬ ያው ህዝብ እስራኤልን የሚያሻግር መሪ ስለሚያስፈልግ ሰብ እስራኤልን ከን ገገሱ ገገሰው አመርባትሱ የግድ እያሱ መነሳት አለበት። ድርቂ እያሱን ከውቀው ለዛ ነው ቁጥር 1 እስከ 9 ስለ እያሱ የምናገረው። ለቆሳ ቶኮ ታንገ ሰገሊቲ ወይ እያሱ ከና ብበት የእያሱን ደስቲኒ ይናገራል። ለፋ እያሱን ገው እንድበት እያሱ ምን ማድረግ እንዳለበት እያሱ ማልገሩ ነከሰራ ጅራት የእያሱ አገልግሎት ተጃጅል እያሱ ዳ እያሱ በምን ሁኔታ ውስጥ እንደሚያልፍ እያሱን ሀለከ ከሚኬ ሰከደር ባጭሩም ቢሆን ያብራራል። ገባባ መትልን ይብሳ እያሱ ምን ማድረግ እንዳለበት እያሱ ማልገቹ ነከሰራ ጅራት ለእያሱ ትእዛዝ እየሰጠ ነበር። አጃጃ እያሱ ዳፍ ከነተር ለዛ ነው ቁጥር 1 ላይ እንደዚህ ይላል። ከናፍ ለቆሳ ተቆራ እንዲህም ሆነ ይላል። አከስተይ እንዲህም ሆነ ሲባል አከስተይ ይላል። የሆነ ነገር አለ ማለት ነው። ዋንት ተቆጅራችሁ በመሳፍን ዘመናቱ መሳፍን እንዲፈርዱ በነበረበት ጊዜ እንዲህ ሆነ ይላል። ተራ ቦታ ፍርድ ቲሮሳኒ ሙርቲከና ትራና አከስተይ ይላል። ይህ ማለት የሆነን ነገር ክስተት ነው የሚያሳየው። አከስተቹን ዋንታ ኡማሚ ተቆርባችሁ እንደዚህ አለ አከስቴ እንዲህም ሆነ ምንድን ነው የሆነ ማለት ታይ የእግዚአብሔር ባሪያ ሙሴ ከሞተ በኋላ ይላል እርግገር ብቺ ዋቀየ ሙሴ እንደ ይወደ እግዚአብሔር የሙሴ ነገለኝ ነው ልጅ ኢያሱ እንዲህ ብሎ ተናገረው። ዋቀዮ ኢያሱ ገርብቻ አብርሃም ሙሴ ራ መከሲ ለይደበት እንደዚህ አለው አከስቴ ባሪያ ሙሴ ሞቷል። ገርብቼ እኮ ሙሴ እንዱ ይሄ አሁንም አንተና የህዝብ ሁሉ አማስሞ ሲቲቪ ኡማኒኩም ተነስታችሁ ካቲ ለእስራኤል ልጆች ወደምሰጣችሁ ኢጆሌ እስራኤል ፍዲዮን ከም ምድር ላፍ ይህንን ዮርዳኖስን ተሻገሩ አለ። ዮርዳኖስ ከነጨያ ሙሴ ሳይሞት በፊት ሙሴ ለቶንዶ እንዱ የእስራኤል ህዝብ ዮርዳኖስን አልተሻገርም ነበር። ሰምኒ እስራኤል ዮርዳኖስን እንጨ ነበር። በዮርዳኖስ ፊት ለፊት እንደሆነ የእግዚአብሔር ሰው እንዳለፈ ይናገራል። ዱራሳኒ ዮርዳኖስ ከጅሩ ሊዱበት ዮርዳኖስን አልተሻገርም። ዮርዳኖስን እንጨ የእግዚአብሔር ቃል እንደተናገረ አቆም ልብ ይዋቀ ይልበት ዮርዳኖስን እግዚአብሔርን አትሻገርም አለው። ዮርዳኖስን አትጨ ትንጀደ ትሩ ሙሴራ አንደቸው ግን በኢያሱ ፊት ምን አለ? ገሩ ኢያሱ ድራማት ጅራ ዮርዳኖስ ዮርዳኖስ ትጅራ ዮርዳኖስን ይህንን ህዝብ ይዘ ዮርዳኖስን ትሻገራለህ አለ። ሰበከና ቀብደትዩ ዮርዳኖስን ንጨታ ትንጀር እግዚአብሔር መንፈስ ኢያሱን ያበረታታ ነበር። አፉሪ ዋቀዮ ኢያሱ ጀጀ በሳቱ እንደዚህ አለ አከስቴ ለሙሴ እንደነገርኩት ላል አኩማኒ ሙሴ ትዱበት የእግራቹ ጫማ ሁሉ ለፈት ምላገ ሰይረጀ የምረቅጥን ቦታ ሁሉ ለፈይረጀተ ለናንተ ሰጠቻለሁ አለ። እሲኒፍ ከነራ የረገጣችሁን ተወርሳላችሁ አለ። ለፈይረጀተው እንደሚዳል ይሄ እግዚአብሔር ትእዛዝ ነው። ኮኒ አጀጀዋ ቀየሩት ሰው እንደምፈልግ የሆነ ቦታ ረግጦ እናምና ከበር ባይደዘ ቆይጭ የኔ ነው ማለት አይችልም። ካንኮ ተከጀ እይ መለኮታዊ ትእዛዝ ነው። ኮኒ ኡምና አፉራዋ ጀቢናዋ ቀየራ ህዝቡ ስመራ ነበረ እግዚአብሔር ስለነበር ሰብጭ ግጌሳ ካንቱ ደዋ ቀየው አንተ ትሬ እንደዚህ አለ። የእግራችሁን ጫማ የምረግጠውን ቦታ ተወርሳላችሁ አለ። ለፋ ጫማ ሚልከ ሳይረጀተ ወንደሲን ሲኒ እንአውት ገለ እግዚአብሔር የሚያወርስ አምላክ ነው። ዋቀየው ዋቀና ማልችሱ የረገጣችሁን ሁሉ ተወርሳላችሁ አለ። ይደረጀተው እንደኒድ አልተ ገለ እንደ እግዚአብሔር ሐሳብና ፍቃድ ከወጣችሁ ወገኖቼ ካየማ ዋቀየው እትዮ ባታም የረገጣችሁን ስፍራ ተወርሳለ። ይደረጀተው እንደኒድ አልተ ዛሬ ምን እነግራችኋለሁ አረለ ሲኒ ታንደባ
እንደ እግዚአብሔር ሐሳብና ፍቃድ የምትመላለሱት አከፈደው አቀል ያለው ጋር በእግዚአብሔር የምትወጡና የምትገቡ ወገኖች ለጀው አቀየን ባታ ነው ረቀልተን የእግራችሁ ጫማ የሚረግጠውን በሙሉ ትበርሳላችሁ። እግዚአብሔር ሊገሰ ይረጀተው እንደኔ ጣልት ብቻ እግዚአብሔር ፍቃድ ይሁን እንጂ አታው ማለት ሰዓት ሀየማ ወቀለተው የረገጣችሁ በእምነት ረገጣችሁን ስፍራ ትወርሳላችሁ። ማንቲን ይደረጀተን እንደኔ ጣልት ዛሬም ትወርሳላችሁ። አረለኔ ጣልት ከበለ እግዚአብሔር ይሁን ወቀየ ወልተነታው ከምድረ በዳው ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ እዶለፋ ኦና ካናቲ አንጋ ዮርዳኖስ ይባሴ አማ ኤፍራጥስ ድረስ የከጣን ምድር ሁሉ ለፋወራ ያኒ ውንደሳ እስከ ፀሐይ መግቢያ ድረስ እስከ ምዕራብ ድረስ ማለት ነው። አንገልጣ ቢት እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻቸው እናላለ አንገልጣ ቢት ደማ ቡሻን እግዚአብሔር ዳርቻቸውን አይቷል። ወቀየ ኡማሳን ያርገ የእስራኤልን ዳርቻ የእግዚአብሔር ኡማ ሰባ እስራኤልን ያርገ ወቀየ ለኢያሱ ይናገራል። ኢያሱ ትንይዱበት ምን ማድረግ እንዳለበት ማልኩቹን ከሰራጅ ራት እግዚአብሔር ሁሉ ጊዜ ምን አለ ወቀየ ወሮንዱ ማልቀባ ሲያስወርስ ዳርቻችን ነግሯል። የሮና መጣልቲሱ ኡማሳን አመጥልበት የኔና የናንተን ዳርቻ እግዚአብሔር ያውቃል። ወይ ወይቆፍ ኡማከኛ ኡማከሰን ወቀየን ይበቅ ወንድም እግዚአብሔር ያንተን ዳርቻ ያውቃል። ኦፖሌሰኮ ወቀየ ኡማከኒ ይበቅ እህቴ ወይ እግዚአብሔር ያንቺን ዳርቻ ያውቃል። ኦፖሌቲኮ ኡማከ ወቀየ ይበቅ ክብር ለእግዚአብሔር ይሁን ወቀየ ወልፍናቶ ቁጥር 5 ላይ ለቆፍ ሸንበት እንደዚህ ያለው አከስቴ ኢያሱ እንዳይፈራ ኢያሱ መከሰራን ይዲፍ በህይወት እድሜ ሁሉ ማንንም አይቋቋም ይማለው በረጅረኛ ከሁንዳ ከሲማር ወንጀል ጀት ይማለ ጣላት ያለም ማለት አይደለም ተነጀቹ እንዲነቀቦቹ እንጂ እግዚአብሔር ትንቢታዊ ቃል ሰጠው። ወቀዮ ዱቢ ራጂ ትሪበት ኢያሱ ኖሮ ያ እግዚአብሔር ቃል እንደምነግረን ማለት ነው 110 አመት ነበር 110 ኢያሱኒ ኢያሱን ካንኒ ጅራቴ ኢባፍራን ተው ወጋር ኢባፍራን ተው እግዚአብሔር ግን እንደዚህ ብሎ ትእዛዝ ሰጠው። ዋቀየ ገሮ ከሰረቱ ይዩ አይደለም በህይወት እድሜ ማንንም አይቋቋም ይማለው በረጅረኛ ከ ከሲማር ወንጀል ይያ በህይወት እድሜ በረጅረኛ ከ ማንንም አይቋቋም እኙ ለሲማር ወንጀል እንደዚህ ያለው እግዚአብሔር። ዋቀየ ከሰረ ከሙሴ ጋር እንደውን ካንተ ጋር ሆናለሁ አለ። ሙሴውን አኩማን ታይሲን ሲያከስማን ታለ። አላተን አይታ አትፈራ አለ እግዚአብሔር። ይሄ ነገር ግን ሶዳት እንጂ በህይወት እድሜ ባረጅረኛ ከ ማንንም አይቋቋም ይማለው። እኙ ሲኒ ሞርሞጀ ኢያሱ ይህንን ድምፅ ሰምቶ ነው ወደ አገልግሎት የመጣው። ኢያሱ ሰገሌ ቀሲት አገይ ጋር ተጃጅላል። ዝም ብሎ ወደ አገልግሎት አልመጣም። ጠልሴ ጋር ተጃጅላል። ዝም ብሎ ወደዚህ አገልግሎት አልገባም። ጠልሴ ጋር ተጃጅላል ነው። መለኮታዊ ትእዛዝ ነበር። ኡምና አጀጃዋ ቀየ መለኮታዊ ትእዛዝ ደግሞ ምንድን ነው? ኡምኒ አጀጃዋ ቀየ ሞ እንሹር ደኖ ነው። አማናማ አንተ የዘላለም እግዚአብሔር ዘላለማዊ አምላኩ ኢንሹራንሱ ነበር። ዋቅኒ በራባራ አራ ዋቅኒ በራባራ ኢንሹራንስ ሳፈረ ምን አለው? አጀ በህይወት እድሜ ማንንም አይቋቋም ይማለው በራጅረኛ ከካሲሞር ወንጀል ጀ በህይወት እድሜ ባጅረኛ ከ ማንንም አይቋቋም ይማለው እኛም ትሲኒ ሞርማ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍልነታ ይነ ተናገረው ሰው አይደለም ከከረደበት ነማሚት የአማልክቶች አምላክ ዋቀ ዋቆታት የሰራዊት አምላክ እግዚአብሔር ነው። ዋቀ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍልነታ የሰው ንግግር አይደለም ግቢ ነማሚት ብዙን ጊዜ የሰው ንግግር የትም አድረሰ የሮባ ይራፍ ሰገሬና ማይሳ ነው ነማ አይለኛ ግን እግዚአብሔር በሰው ውስጥ ከተናገረ ነው እግዚአብሔር በሰው ውስጥ ሆኖ ከተናገረ ነው። እኔ ጉዳን ዋቀየ ነማ ከሰጎረ ይወደበታ ከዛ ውጪ ግን ሳናለ የሰው ንግግር የትም አያደርስም። ድብነማ አይሳን ነው መንገው የግል መለኮታዊ ትእዛዝ ነበር ንገሩ ኡምና ዋቀየ ስጥማ በህይወት እድሜ ሁሉ ባራጅነኛ ከውንድማ ማንንም አይቋቋም ይማለው እኛም ተሲኒ ሞልማ ኢያሱ በኢያሱ ፊት ለፊት እኮ ብዙ ጦረኞች ነበሩ። ኢያሱ ድራ ለልቶ ተባጀቱ ትሬ ብዙ የናቆች የኔ ፊልም ልጆች ነበሩ። የናቆፊ የናቆች ዲ ጆለን ኒፍሌም ትራኒ ረጃጅም ሰዎች ነበሩ። ናሞታ ደሮን የተመሸጉ ከተሞች ነበሩ። ለልቶኒ ኦኮተን ትራኒ
31 ነገስታት ነበሩ። ሞቶቲ ሶዶምኒ ጥራኒ ብዙ አመትና ዘመናት ተቆዩ ነገስታት ነበሩ። ባራባዬ ከምቱራ ሞቶቲ ጥራኒ ብዙ ነገስታት ነበሩ። ሞቶቲ ሄዱ ጥራኒ ኃይለኛ ጦርነት አለ። ለለጭ ማቱ ጀራ እግዚአብሔር ግን እንደዚህ አለው ለኢያሱ። ዋቀዮ ገሩ ወከስ ለኢያሱ በህይወት እድሜ ማንንም አይቋቋምም ማለው። ወራጅሬኛ ከካንሲ ሞር ወንጀሮ ጀራ ዛሬም እግዚአብሔር ሰዎች አረለይ ነው ተዋቀዩ እንደ እግዚአብሔር ሐሳብና ፍቃድ የምትወጡና የምትገቡ አካ ተዳዋቀዩ ትባታኒ ወንጀል የትኛው ማለት የጠላት ሰልፍ አትፍሩ። ከረማከም እንልየከን ከዶላር ዲናራ እንሶዳትና ስርዓትን ይዞ በሰልፈባቸው ሄራፍ ሴራ ዮስነቲ ሂሪረዩ እግዚአብሔር ከእናንተ ጋር አለ። ዋቀዩ ስንዱቃጅራ በህይወታችሁ እግዚአብሔር ከእናንተ ጋር ከሆነ ዋቀዩ ዮይ ስንዱቃጅራ ማንንም አይቋቋማችሁም። እኙ ዮስኒኒ ማሉ ወንድሜ ሆይ ባለሰፈ እግዚአብሔር ካንተ ጋር ከሆነ ዋቀዩ ዮስዱቃጅ ማንንም አይቋቋምህም። እኙ ሲኒ ማሉ እህቴ ሆይ ፖለቲኮ እግዚአብሔር ካንቺ ጋር ከሆነ ዋቀዩ ዮስዱቃጅ ማንንም አይቋቋምሽም። እኙ ሲኒ ማሉ እንደፈለገምሽ ብሽ መሸጉም አከበር ባደትዩ ዮቆጳይ ማንንም አይችላቸው ሲንደንደው የእግዚአብሔር ህዝብ ምንም ማንንም የለም። ናሞታ ዋቀዩ ከንደንደው ተቆዩ እንጂ ዝም ብሎ ይታገላል። ከስማቲን ድሉ የእግዚአብሔርና የእግዚአብሔር ሰዎች ነው። ሞይቺ ከዋቀዩ ከሰባ ዋቀዩት ከበለ እግዚአብሔር ይሁን ዋቀዩ ፍልፍና ነው እንደዚህ ያለው አከስገ ከሙሴ ጋር እንደሆንኩ ካንተ ጋር ይሆናል አለ። ሙሴ ወጅነኮ አንተ አከስመን ሲንጂታ ከሙሴ ጋር እንደሆንክ ሲወጅ ነቀንተ ካንተ ጋር ይሆናል አለ እግዚአብሔር። ሲወጅ ንስንጣ እንደዚህ ያለ አልጥልም አለው። ስንገት ወደ እግዚአብሔር ህዝቡን አይጥልም። ዋቀዩ ሰባሳንገት እግዚአብሔር አንተን ይዞ አይጥልም። ዋቀዩ ሲን ቀበይ ሲንገት በክርስቶስ ደም ተዋጁትን ሰዎችን እግዚአብሔር አይጥላቸውም። ኢጋ ክርስቶስን ከምብተማን ዋቀዩ እግዚአብሔር አይጥልም። ዋቀዩ ሲንገት ሰው ሰው ልጥል ይችላል አንንም ነመከቱ ደንዳ እግዚአብሔር ግን እንደዚህ ያለ አልጥልም አለው። ክብር ለእግዚአብሔር ይሁን። እግዚአብሔር ህዝቡን አይጥልም። የቃል ክዳኑን ህዝብ የማይጥል አምላክ አለ። እግዚአብሔር አይጥልም። በመንገድ ላይ እግዚአብሔር አይጥልም። እስከ ኢየሩሳሌም እስከምትደርስ ድረስ መንግስተ ሰማያት እስከምትወርድ ድረስ እግዚአብሔር አይጥልም። አልተው ማለት እግዚአብሔር የማይጥል አምላክ ነው። ዋቀይ ዋቀ ነማን ኢፍኔ እግዚአብሔር የማይተው አምላክ ነው። ዋቀይ ዋቀ ነማን ኢፍኔ ወገኖች በማንኛውም ሁኔታ ውስጥ ብትሆኑም ቦሎተኮ ዋለከም ከሰለ ነገር በክርስቶስ ደም ተዋጃችሁ ወገኖቼ ይሄ ክርስቶስን ከምብተም ተንፍሮኒኮ እግዚአብሔር አልጣላችሁም። ዋቀዮ እስንንገት እግዚአብሔር አልተዋችሁም። ዋቀዮ እስንንገት እግዚአብሔር ህዝቡን አይተውም። ዋቀዮ ሰባሳን በኢሳይያስ ላይ እግዚአብሔር ቃል ሲናገር ኢሳይያስ ረቲ ዋቀዮ ዶ ሰከለ ዋቀዮ ዶበት እስራኤል ሆይ እስራኤል እግዚአብሔር እንደዚህ አለ እስራኤል ሆይ እስራኤል በኔ ዘንድ ያልተረሳ ትሆናለህ ያለው አነ ቡኬት ከነራን ፈተም ተታጠጀ የእግዚአብሔር ህዝብ በእግዚአብሔር ፊት ሰምኒ ዋቀዩ ዋቀዩ ረት የማይረሳ ህዝብ ነው። ሰበነራን ፈተም ነው ከበለ እግዚአብሔር ይሁን ዋቀዩ ፍልፍና ነው። ለአባቶቻቸው እሰጣቸዋለሁ ብዬ ማልኩላችሁ ምድር ለዚህ ህዝብ ታወርሳለህና አባቶት አቦተ ከሰኔ ከፍ ካናን ከጉጋሌ ካና ሰበከና አካ አልጭፍቶ ጽና አለው። ጀባጥ ጽና ጀባጥ አይዞ ጀባጥ የእግዚአብሔርን ተስፋ ቃል ለመውሰድ ወይም ደግሞ ለመውረስ ምን ያስፈልጋል? ጽናት ያስፈልጋል። አብዲዋ ቀዮከኔ አሉ ዳፊ የራውንድ ማ ጀባችን በርባት አይዞ አለው። ጀባጥ ነገር ግን አተው ማለት ጽና ጀባጥ እጅግ በርታ አለው። ጀባድ ጽና ጀባድ እጅግ በርታ አለው። ጀባድ ባሪያዬ ሙሴ ያዘዘኝ ሕግ ሁሉ ጠብቅ አለ። ወንቲ አኔ ሙሴ አዘዘኝ ሁንዳ ኤግጀ ለኢያሱ ግን ይህ መመሪያ ተሰጥቷል። ኢያሱ ራፊ ከሮረ ከሰይከን ነው ከማደፋፈሩ ጋር ለጀቤ ሱራ የእግዚአብሔር ሕግ ተሰጥቷል። ሲሪ ዋቀዮ ከነሜራ ባሪያዬ ሙሴ ያዘዘውን ሕግ ሁሉ ጠብቃለሁ። ሴራን ሙሴ አጀጀ ሁንዳ ኤግጀደ ምንም ሳታስቀር ሁሉንም ጠብቃለሁ። ተኮቱን አንብዚ ሁንዳ ሳይገ ሕጉን ጠብቃለሁ። ሴራስ ኤግ ሕጉን መጠበቅ ግን ሴራ ኤጉን የኢያሱ ድርሻ ነው። ገየ ኢያሱ ድርሻ የኢያሱ ድርሻን ብቻ ሳይሆን
ገያሱ ድዋቱን ታይ የእስራኤል ህዝቦች ድርሻ ነው። ገያሰ በእስራኤል ይስራኤል ዛሬም እኛም አረልኝ የእግዚአብሔርን ትእዛዝ መጠበቅ አለብን። አጃጃ የሴራዋ ቀየ እኩኑ ለምድራዊ መንግስታት እንደምንገዛ ሞቱ ሞቱ በየለ ፈቀና ፈቆም ቢተም የእግዚአብሔርን ህግ መጠበቅ አለብን። ሴራዋ ቀየ እኩኑ ራይደ እኛ ምን ተዳደርበት ከንቲም ቡሉ የመተዳደር ደንባችን አልል ቡልቶ ከንቲም ቡሉ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው አፈታኩላ 66ቱ መጽሐፍ ነው። መጽሐፈ ጃታሚ ጃታ እኛ ምን ተዳደርበት በመንፈስ ቅዱስ ነው። ካኑን እንትንገገ ፈምኑ አፈረ ቁልቁል መሪያችን መንፈስ ቅዱስ ነው። ገገሳን ከኛ ፈረ ቁልቁል መመሪያችን እግዚአብሔር ቃል ነው። ካኑ ገገሱ አፈረ ቁልቁል ሰገሊ ዋቀይ ክብር ለእግዚአብሔር። ስለዚህ መጠበቅ ያስፈልጋል። ካናፊ የከቱን ለዋስ እንደዚህ አለው ባሪያ ሙሴ ያዘዘን ህግ ሁሉ ጠብቅ። ገርብቻ ከመዘክ ማ አጀጀ ሰነ እንደ እግዚአብሔር ጠብቅ አለው። እግዚአብሔር አድርገው ማለው ወጀት ዘይ አድርገው ማድረግ ይጠይቃል ማለት ነው። ወጀት ትራ ጋፈር ናቸው አድርገው ወጀት በምትሄድበት ሙሉ እንድከናወንልህ ይላል። ለፈራጥ ወንደ ተከውል ሲቅጣቱ ወደ ቀኝም ገራ ምርጋት ወደ ግራም አትበል ይላል። ገረብታት ይቆርጃል የዚህ ህግ መጻፍ ካፊ አይለያለው። ሰሪ ጫፋታኩን አፋንኪ ራደኝ ካፊ አይለያለው። አፋንኪ ተደባይ ካፊ አይለይ አፋንኪ ተደባይ። ነገር ግን የተጻፈበት ሁሉ ተጠብቅና ታደርገው ዘንድ አተው ማለት እየተጻፈ መካነ ኤጉዳን ኦጀቹዳን በቀንና በሌት አስበዋለው። ኩያፊ አልካን ያረጥጀ የዚያን ግዜ ምላል የሮሰነት የዚያን ግዜም የሮሰነት መንገዲ ይቀናል ያላለው። አራንኬ ሲቀጀላል መንገዲ ይቀናል ያለላ አራንኬ ሲቀጀላል የዚያን ግዜ ምን ሆናል አለ የሮሰነት ማልቶ ታለ መንገዲ ይቀናል ያላለው አራንኬ ሲቀጀላል ይከናወንል ያለ ማለት ሲፍ ወልቀጣታ በምትሄድበትም ሁሉ ለፈጣጥ ወንደት አምላክ እግዚአብሔር ዋቀዩ ዋቅንቂ ካንተ ጋር ነውና ሲወጅን ጅራቲ ጽና ጽና ጀባድ አይዞ ጀባድ አትፍራ ዞዳቲ አትደንግጥ ብዬ ነይን ጀዴ አላዘዝኩ ምን ያለው አስነጀኝ ጀዴ እግዚአብሔር አዘዘው እንደዚህ ብሎ ጀዴ አከሰለ ዋቀው ትርፋት ጽና ጀባድ አይዞ ጀባድ አትፍራ ሶዳቲ አትደንግጥ አለው። ነይን ጀ የእግዚአብሔር ተስፋ ቃል ለሞሮስ ግን እነዚህ ነገሮች ያስፈልጋሉ። ዋዳ ዋቀዩ ሙገሌ ፍራቹ ዳፊ ከነኤውት መጽናት ያስፈልጋል። ጀባቹ ትበራች መጽናት ያስፈልጋል። ጀባቹ የእግዚአብሔር ትእዛዝ እየጠበቅን ምንም ያስፈልጋል መጽናት ያስፈልጋል። ሰረሳ ኤጉዳን ጀባቹን በማትሳ አለመፍራት ነው። ሶዳቹ ዲሱ አለመደንገጥ ነው ወገኔ ናውዲሱ የእግዚአብሔር ህዝብ ወያ ተደንግጥ ሰበዋ ቀዩ እንዴ መደንገጥ አለባችሁ ነው ቀብድ በሁኔታዎች አትደናገጡ ሃሎታ እንዴና አትፍሩ ሶዳግና ክብር ለእግዚአብሔር ይሁን ዋቀዩ ፍንተና ከሙሴ ጋር እንደሆነ ሙሴ ወጅነኩ ማታ እግዚአብሔር ከእናንተ ጋር ይሆናል። ሲኔ ወጅ ሰከስ ማታ የእስራኤልን ታሪክ አውርተን ሲና ሰው እስራኤል ሀሶብኔ የእስራኤልን ታሪክ ብቻ አውርተን ዘመንን አንከርመው ሲና ሰው እስራኤል ሀሳአ ዛሬም እግዚአብሔር በህይወታችን ያልፋል። አረለ ጅነኛ ጋር ያሳደረው ዛሬ በክርስቶስ ኢየሱስ ደም ተጠራችሁ። አረዲ ከክርስቶስ ሲን ተዋመንተን በከበረው ደም የተዋጃችሁ ይገሳሳ ከበጀማን ከሆነ ቢተምተን ዛሬም አትፍሩ። የጠላትን ሰልፍ አይተ አትፍራ። ህሊረዲና አትፍራ እግዚአብሔር ካንተ ጋር ይሆናል። እግዚአብሔር ካንተ ጋር ከሆነ ግን ማንንም አይቋቋምም። ዋቅዮ ዝሩካ ትራቴ ነው ከሲመን እንጂ ለዛ ነው ሐዋርያው ጳውሎስ ሲናገር ካናፊ የገንቲት ጳውሎስ በዚህ ሁሉ ከወደደን ከታላቅ ፍቅሩ የተነሳ ይላል ካንዱ ማራን ካንከ እ ሰንጃለ ተጃለ ሰስብዳን ካንከ ካሸናፊዎች እንበልጣለን ይላል። ወረሞ አኒ ንጫለ በዚህ ሁሉ ከወደደን ካብራን ካንጃለ ንጃለ ከታላቅ ፍቅሩ የተነሳ ይላል ያለረሳ ተጉዳል አንከንከይ ካሸናፊዎች እንበልጣለን ይላል። ወረሞ አውታ ታን ንጫለ በማንም ሰው እኛም ትዩ
በክርስቶስ ሆኔ ያሸንፋል። ክርስቶስን ከተይኒ ሞ ዓለምን የሚያሸንፈው የብየለባ ከሞ በክርስቶስ ብቻ ነው። ክርስቶስ ድዋራ የኛ እምነት ዓለምን ያሸንፋል። አማንቲን ከኝ ብየለባ ሞ በክርስቶስ ኢየሱስ ሆነን ክርስቶስ ኢየሱስን ታኔ ዓለምን እናሸንፋለን። ብየለባኒ ሞ የእግዚአብሔር ቃል ሲናገር ቢዋቀ ይወራዱበት መከራ እንዳለ ይናገራል። አትነከት ይሉበት የዚህ ምድር መከራ እንዳለ የእግዚአብሔር ቃል ደጋግሞ ይናገራል። ቢለፋ ኩረክ ነከን ከቡቲ ቢዋ ኮለ ደበለ ይሉበት አይዟችሁ እኔ ግን ዓለምን አሸንፋለሁ አለ። ጀባዳ ቢየለፋ ሞኤራ ባለም ሳላችሁ አለ። ቢየለፋ ራም ገጀርታይ መከራ አላችሁ አለ። ረክኒ ንጅራ መከራ አለ አለ። ረክኒ ንጅራ ግን አይዞ አለ። አታው ማለ ጀባ ይችንጅራ መከራ ብኖርም ረክኒ ንጅራ ከመከራ ጋር እግዚአብሔር የመጽናት ትእዛዝ ሰጥቷል። ረኪና ወጅን ጀብና ምን አለ ኢየሱስ? ኢየሱስ ማለት ደ አይዟችሁ ጀባጣ እኔ ዓለምን አሸንፌያለሁ አለ። ብየለፋሞ ኤራ ዓለምን አሸንፌያለሁ አለ። ብየለፋሞ ኤራ መጨረሻ ላይ ማቴዎስ 28 ላይ ስናገርም እንደዚህ አለ። ወራቲ ማቴዎስ ድደሚ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ይሆናለሁ አለ። አንገር ሞብየ ለፋቲ ኢሮንድ ማስኒ ይጥንታ እግዚአብሔር ለሙሴ ለኢያሱ ዋቀዮ ኢያሱዳ ከሙሴ ጋር እንደውም ካንተ ጋር ይሆናለሁ እያለ ሙሴ ወጅነ ኮንተ ሲወጅነንታ እኛንም ደግሞ ምን ብሏል? ማሉ እንጀለ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ይሆናለሁ ብሏል። ሞብየ ለፋቲ ሲኒ ወጅነንታ አለ። የእግዚአብሔር አብሮነት ሁል ጊዜ ከእናንተ ጋር አለ። ዋቀዮ ሲኒ ጅንጅራቸው ኢሮንድ ማቲ በማንኛውም ሁኔታ ውስጥ ብትገባም ወገኔ አለከም ከሰለና ጋር ተብራታ እግዚአብሔር ካንተ ጋር ይሆናል። እስከ ዓለም ፍጻሜ ድረስ ከናንተ ጋር ይሆናል ብለዋል። አማት ነው በየለፋስ ነው ትንታ እቺ ምድር እኮ ገና አልተጠቀለለችም። በየለፋ ሁሉ ገና ወርተን ዛሬም በክርስቶስ ደም ተዋጃችሁ ወገኖቼ አረለሊ ከክርስቶስ ጋር ተጣጣም እስከ መጨረሻ ዘመን አማት ማ እግዚአብሔር ከናንተ ጋር ይሆናል። እግዚአብሔር ካንተ ጋር ይሆናል። እግዚአብሔር ካንተ ጋር ነው። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ከእናንተ ጋር ከሆነ ማን ይቃወማችኋል? እግዚአብሔር ከአንተ ጋር ከሆነ ማን ይቃወማል? እግዚአብሔር ከአንቺ ጋር ከሆነ ማን ይቃወምሻል? እግዚአብሔር ከአንተ ጋር ነው። አንተ እኮ ተራ ህዝብ አይደለም፣ ብቻ ነው የምትወጣ ነው የምትገባ አይደለም። የእግዚአብሔር አብሮነት ከአንተ ጋር አለ። ብቻ የእግዚአብሔርን ትእዛዝና ህግ ጠብቅ። በእግዚአብሔር ትእዛዝ ውጣና ግባ። ሁልጊዜ የእግዚአብሔር አብሮነት ካንተ ጋር አለ። የሮንቱማ ግራቱ ዋቀሽ ደባታ በህይወቴ እድሜ ማንም አይቋቋም ማለት የእግዚአብሔር ህዝብ የሚቋቋም የለም። በክርስቶስ ደም የተዋጁ ሰዎች በህይወታቸው ዘመን ማንም አይችላቸውም። በህይወቴ ዘመን ማንም አይችልም። ማንም ጠንቋይ አይችልም። ማንም ደጋሚ አይችልም። የሰይጣን ስትራቴጂ አይችልም። የፈለገ ነገር ብመጣ አይችልም። ብቻ ጽና፣ አይዞ፣ በርታ፣ አትፍራ። አትፍራ የተጻፈ እኮ ለአንተ ነው እንጂ ለሰይጣን አይደለም። አትፍራ የተባለው ቃል ለጠንቋይ አልተጻፈም። ለጠንቋይ አትፍራ እግዚአብሔር አላለም። ለሰይጣን ለአጋንንት አትፍራ ተብሎ አልተጻፈም። አትፍራ ተብሎ የተጻፈው ለእግዚአብሔር ሕዝብ ነው፣ ለሰው ልጅ ነው። ለአጋንንት እግዚአብሔር እንደዚህ አላለም። አትፍራ ብለዋል እግዚአብሔር። አትፍራ ለ365 እንደተጻፈ ይነገራል። ይህ የተጻፈው ለእግዚአብሔር ህዝቦች ነው፣ ለክዳኑ ህዝቦች ነው፣ በክዳኑ ውስጥ ላሉት ህዝቦች ነው፣ በክርስቶስ ደም ለተዋጁት ሰዎች ነው። ስለዚህ በህይወቴ እድሜ ማንም አይቋቋምህም። ሰልፍ በረታብኝ
ግራና ቀኝ ተነሱብኝ ብለን መናገር የለብንም። እግዚአብሔር ኃይለኛ ቃል ሰጥቶናል። ዋቀይ ሰገለጭማ ኃይለኛ ቃል ሰጥቶሻል። እግዚአብሔር ዋቀይ ሰገለጭማ ሲገኝ በ2020 እግዚአብሔር ኃይለኛ ቃል ሰጥቷል። 2020 ድደማ በረከነ ከዘዋቀዩ የምንሻገርበትን ቃል እግዚአብሔር ሰጥቶናል። ምን ብለዋል? እግዚአብሔር በ2020 እግዚአብሔር እንደዚህ ብለዋል። ድደማ ቆከሰለ 3 ነው 2 ቀን ነው የሚቀረው። እግዚአብሔር እንደዚህ ብለዋል፣ በህይወት እድሜ ማንም አይቋቋምም ይላል። በ2020 ማንም አይቋቋምም ነው። በህይወት እድሜ በምትኖረው ዘመን እግዚአብሔር በሰጠ ዘመን ማንም አይቋቋምም ይላል። ማንም አይቋቋምም ተስፋ ቃል ተብሎልያል። እኛ ዩሲኒ ሞርሞ አብዲን ዱቢ ዋቀው ሲገናኝ ቃል ተብሎልያል። ዱቢ ዋቀው ሲገናኝ ቃል ተነግሯል። ዱቢ ዋቀው ሲትርበለኝ የተናገረውን ቃል ደግሞ እግዚአብሔር ያደርጋል። ዋንታ ዱባት ከነ ዋቀው ይንታስ የነገርኩን ሁሉ እስካደርግ ድረስ አልተውምና ብሏል እግዚአብሔር። ዋንታ ሲትባት እቱ ሲራወት ሲን እሱ ካንጀል ታሁን እግዚአብሔር በህይወት የተናገረውን ይፈጽማል። ዋቀው ጅረኛ ከይ ከሰጥ ዋንታ ዱባት የተናገረውን ቃል እግዚአብሔር ይፈጽማል። ዋንታ ምድረ በዳይን እያለመለመ ዮርዳኖስን ትሻገራለን። ለሙሴ ለኢያሱ ዮርዳኖስን ትሻገራለን እንዳለ ሙሴን ኢያሱ ራን ዮርዳኖስን ምጨት ደግ ዛሬም በእምነት እንላለን። 2020ን እግዚአብሔር ህዝቡን ያሻግራል። ትሻገራለን። አትፍራ ወገኔ፣ አትደንግጥ። እግዚአብሔር ያሻግራል። በጉልበት አይደለም የምትሻገረው፣ በአቅም አይደለም፣ በብላት አይደለም፣ በሰዎች ድጋፍ አይደለም፣ በእግዚአብሔር ድጋፍና ብርታት ትሻገራለህ። ትወጣለህ፣ ትገባለህ፣ ትወርሳለህ። እግዚአብሔር የነገረን ነገር ትወርሳለህ። እግዚአብሔር ያስወርሳል። 2020ን ትወርሳለ። እስከ ዛሬ ድረስ ያልወረስከውን ትወርሳለ። እስከ ዛሬ ድረስ የተነገረን ያልወረስ ትወርሳለ። በእምነት እንቀበል ወገኖች። ኤልሳቤጥ እንደዚህ አለች እኮ ለማርያም ማለት ነው። ከጌታ የተነገረላት ቃል ይፈጽማልና ያመነች ብጽዕት ናት አለች። ከጌታ የተነገረላት ቃል ይፈጸማልና ያመነች ብጽዕት ናት አለች። ጎፍታ ብራ ካንደበተ ምንራ ወተማ ካን አመንተ ካንገለቶ ካን ያነፍት ይላል። ክብር ለእግዚአብሔር ይሁን። ወቀይ ወጥነቀ ስለዚህ እናምን። ካንፍኒ ያመን እናምን ወገኖች እናምን። የእግዚአብሔር ቃል የተናገረውን እናምን። አምነን ተስፋ ቃልን መውረስ አለብን። እስከዛ ድረስ ያልወረስነው እንወርሳለን። ውጊያ ብኖርም የእግዚአብሔር አብሮነት አለ። እግዚአብሔር ምን ብሎልናል? በህይወታችሁ እድሜ ማንም አይቋቋመችሁም ብሏል። ይህንን ቃል የምትሰሙ ወገኖች እነግራችኋለሁ፣ በህይወት እድሜ ማንም አይቋቋማችሁም። ማንም አይቋቋም። ማንም ከተባለ ማንም ነው። ማንም አይቋቋምም። ነገስታት እንኳ አይቋቋሙም። ማንም ጠላት ሊቋቋም አይችልም። የሰራዊት ጌታ እግዚአብሔር ከፊት ለፊት ስለወጣ ዋቀዮ ጎፍታ መጫፉል ድረክ ይወንታ። ምክንያቱም የሰራዊት ጌታ እግዚአብሔር ከፊት ለፊት ወጥቷል። ዋቀዮ ጎፍታ መጫፉል ድረክ ይወንታ። በ2020 እግዚአብሔር ከፊት ለፊት ወጥቷል። ወጋ ኩንደማ ደማ ቆስል ነው። እግዚአብሔር ከፊት ለፊት ወጥቷል። እንደምባላ እሳት ሆኖ ከፊት ለፊት ወጥቷል። ስለዚህ ጠላቴ አይችልም።
ለምን ለዘላለም አይደግምም? ማሪ በራ አምባራባራት ማን ለዘላለም ለምን አይጠነቅልም? ማጣለሴ ወጠነቀለ ለምን ስልቱን አይቀይርም? ማሪፊ የከታይ ከረሳው እንጂ ለምን እንደፈለገ አይሆንም? ማን ፈቀር ባሪ እግዚአብሔር ከፊት ለፊት ወጥቷል። ማንም አይቋቋምም ብሏል። ማንም አይቋቋምም። የእግዚአብሔር ሕግና ትእዛዝ ጠበቀ እንጂ ያዳ ዋቀዮ ኤጊ ማለት ማንም አይቋቋምም። ክብር ለእግዚአብሔር ይሁን። የአምላካችን እግዚአብሔር ስም ብሩክ ይሁን። በዚሁ እናበቃለን። ጸልየን የእግዚአብሔር ስም የተመሰገነ ይሁን። ማንም አይቋቋማቸው። ማንም አይቋቋም ወገኔ። እግዚአብሔር እንደዚህ ብሎናል። በመንፈስ ውስጥ ያለውን ነው የምናየው እኛ። እግዚአብሔር ተናግሮናል። እግዚአብሔር ብሎናል። ቃሉ ለጥቅማችን ተጽፏል። ለተግሳጻችን ተጽፎልናል። ለመመሪያችን ተጽፏል። ጸልየን እናበቃለን። ሰማይ ምድር ጌታ አባቶ የተባረከ ክብር ተመስገን። በዘመኔ በህይወቴ ዘመን ማንም አይቋቋመኝ ብለህ አራት ነጥብ በጌታችን መድኃኒታችን በኢየሱስ ክርስቶስ ስም እኛን ህዝብን ማንም ምንም እንዳይቋቋም የታሰረ ይሁን። አሜን። ኃይለኛው ይታሰር። አሜን። በናዝሬቱ ጌታ ስም ስልጣን ማንኛው አቅም አለን ጉልበት አለን ብሎ የሚነሳ በጌታ ስም ስልጣን እንዳይችለን የታሰረ ይሁን። አሜን። እንዳይችላቸው የታሰረ ይሁን። አሜን። አንቺ ባዳ አንቤ ካዳ ጄ ካንከው አከኑን ደንደኘ ከኒጠም ያተው። አሜን። አከ ሰበጌ ደንደኘ ከኒጠም ያተው። አሜን። በርኩን በረሞ ይቻ በርኩን በራኑ ደንዳም ያተው። ይህ ዘመን ማንም ያንተን ሰዎች ያንተን ባሪያዎች የማይችሉበት ዘመን የሚከብዱበት ጌታ ባሪያዎቹ በዘመኑ ላይ እንዲከብዱ ዘመን በባሪያዎች ላይ በሰዎች ላይ እንዳይከብድ በህዝብ ላይ እንዳይከብድ ሰበኬ ረትን ልፋትን በርች አሜን። ሰምኒኬ በርቸረት ልፋት ማለት በረኩኒ ሰበከን ረትን ልፋትን ወጋንኩኒ ሰበቸረትን ልፋትን በርች ኩኒ ሰብቸረትን ልፋትን ወልዳ ክርስቲያናረትን ልፋትን አሜን። በአብያተ ክርስቲያናት ላይ ዘመኑ እንዳይከብድ አብያተ ክርስቲያን ዘመኑ ላይ ከብዶ የሚያልፍበት ቅባት መቀባት ምሪት የምሪት ቅባት ከላይ ከሰማይ ለመሪዎች ይለቀቅ። አሜን። በናዝሬቱ ጌታ ስም ስልጣን የሚመራ ቅባት ለመሪዎች ብቻ የተለቀቀ ቅባት ከላይ ከሰማይ ይለቀቅ። ሰማያት ይከፈት፣ ክብር ይገለጥ። አሜን። ውድ ያንተ ሐሳብ ማይክሬስ ከለቬዲያ ሰማይ ላይ ያለ ያንተ ፈቃድ ያንተ ሐሳብ በጌታ በኢየሱስ እንዲሁ በምድራችን ላይ ይፈጸም፣ እንዲሁ በሕዝባችን መሃል ይፈጸም። ጌታ መንፈስ ቅዱስ ልክ ለኢያሱ እንዳልከ ለምድራችን ለሕዝባችን ለኢትዮጵያ ምድር በኢየሱስ ክርስቶስ ማንም እንዳይቋቋማት፣ አሜን። ማንም እንዳይችላት፣ አሜን። በናዝሬቱ ጌታ ስም ስልጣን በእጅ ለእጅ አሳልፈ ሰጠና፣ አሜን። በየቀኝ በየኢትዮጵያ በየሰብከኝ ከሰጅራቱ ዋንት ደንደው እንጅራቲ፣ አሜን። ዋንት ቲሞር ወንጅራቲ፣ አሜን። ኢያሱ ወጅን አቁማታተ በየቀኝ ሰብከኝ ወጅን ታይ፣ አሜን። ከለኒ ሲፈታ፣ አሜን። በረከኛ ሰብከኝ ወንድማ ጀሬኛ ከኛ ወጭን ታይ አሜን። ቃሪ ዘመናችን እንተረከ አሜን። ተፈቃዲ ወጥተን ደሞ እንደፈቃዲ እንድንገባ እርዳ አሜን። አሸናፊዎች አድርገን አሜን። አሸናፊዎች አድርገን በገባን በደረስን ሁሉ አሸናፊ አሜን። በጌታ በኢየሱስም ሽንፈት ከፊት ለፊታችን ይመጣ አሜን። ከሕዝብ ፊት ሽንፈት ይመጣ አሜን። በናዝሬቱ ጌታ በኢየሱስ ክርስቶስም የገባን የደረሰ ሁሉ ባለድሎች አድርገን አሜን። በገቡ በደረሰ ሁሉ ወገኖቼ ባለድሎች አድርጋችሁ አሜን። ለፈገለ ለፈሴረ ሁንደቲ ሞቻ ሰብኬ አርገታ አሜን። ከራው እንዳንገመ ሁንድማን ፍንኪ አምላክ አሜን። ሰገሌ ከነኑ ኤፒሲ ኤን ቃል ባርከኝ አሜን። ይሄ እንደዚህ እንደ ቃል ወደ ግራ ወደ ቀኝ አትበል። ከዚህ ሕግ መጽሐፍ ተብሎ ተጽፏል።
ይህንን ህግ መጽሐፍ ይዜ ጌታ መንፈስ ቅዱስ ከቃሌ ከአሳቢ ወደፊት ወደ ግራ ወደ ቀኝ እንዳንል ጌታ መንፈስ ቅዱስ ወደፊት አንተ እንዳሰብክ እንደፈቀድክ እንደሚሆንልህ በጌታ በኢየሱስ በመታዘዝ ምራ። አሜን። ሴራ ከነሜ ከራራ ዱቤ ከራ ቢታት ዮኪ ምርገት ቱንጀኒ ገራ ፉል ድራት ከረ ነው ገገስ ተከደ ነው እንደገኝ ነገር ጋር። አሜን። ጻፊ በረከኝ ኤፒሲ በጌታ በኢየሱስ ስም። አሜን። አሜን። የአምላካችን እግዚአብሔር ስም ተመሰገነ ይሁን። መቃን ዋቀየ ከኛ ቀን ኤፒ ፈሚያታ እግዚአብሔር በ2020 ዋቀየኩም ለማፍ ድደም በህይወታችሁ እድሜ ማንንም አይቋቋማችሁ ባራጅሬኛ ከሰል እኙሲኒማ ማንንም አይቋቋምሽ እኙ ፖለቲኮ ሲኒማልሚን ወንድም ማንንም አይቋቋም ኦፖሌሳኮ እኙሲኒማልሚን እግዚአብሔር ካንተ ጋር ይሁን ዋቀየ ሲዱካታው እግዚአብሔር ካንቺ ጋር ይሁን ዋቀየ ፖለቲኮ ሲውጅኒሳታው ወንድም እግዚአብሔር ካንተ ጋር ይሁን ኦፖሌሳኮ ዋቀየ ሲጅኒሳታው ወገኖቼ ሆይ እግዚአብሔር ከእናንተ ጋር ይሁን። ፍሮተኮ ዋቀዮ እስኒ ወጅናቶ ከስራችሁ ጋር እግዚአብሔር ይሁን። ኦጂኬሰኒ ጂዋቀዮቶ ከጠነታችሁ ጋር ይሁን እግዚአብሔር። ፈጃቴሰኒ ጂዋቀዮቶ ከቤተሰቦቻችሁ ጋር ይሁን እግዚአብሔር። ማጂኬሰኒ ጂዋቀዮቶ ከራያዎቻችሁ ጋር ይሁን እግዚአብሔር። ወለተኬሰኒ ጂዋቀዮቶ እግዚአብሔር ከእናንተ ጋር ይሁን። ዋቀዮ እስኒ ወጅናቶ እግዚአብሔር ከእናንተ ጋር ይሁን። ዋቀዮ ስንዶካቶ በ2020 እግዚአብሔር ከእናንተ ጋር ይሁን። ጋኩምላ ደማከና ዋቀዮ ስንዶካቶ 2020 የምትወርሱበት ዘመን ይሁን። ጋኩብላ ማፍ ደማከና የሙዳልታ አጣ በ2020 የራሳችሁ ዮርዳኖስን የምትሻገሩበት አመት ይሁን። ኩምላ ማፍ ደማከና ዮርዳኖስ መታከሰኒ አከጨታ ዋቀሰን አገር የምትወርሱበት ዘመን ይሁን። የሙሲን አልተነስን ይፈታ የእግዚአብሔር ተስፋ ቃል በህይወታችሁ የምንፈጽምበት ዘመን ይሁን። ዋዳን ዱቢን ዋቀየስን ድበታ መሰና የሙሲን አልተነስን ይፈታ እግዚአብሔር ተናገራችሁን ቃል የምትወርሱበት ዘመን ይሁን። ዱቢሳ ሰዘንት ድበታ ሮሲን አልተነስን ይፈታ የዘገየ ነገራችሁ የምንፈጽምበት አመት ይሁን። እንኒስን ድራቱ ለካናሪ ፈቱ ሲኒፈታ የበረከት አመት ይሁንላችሁ። በረኤባ ሲኒፈታ የበረከት አመት በረኤባ ጠላታችሁ የምሸነፍበት አመት ይሁን። ዲኒከሰን በረነት ሞም ጣላታችሁ የምወረድበት አመት ይሁን። ዲኒከሰን የሙንት ቃናው ጣላታችሁ ከጥቅም ውጪ የሚሆንበት አመት ይሁን። ዲኒከሰን አከዋይን ባብኔ ግዘን ሮነታ እግዚአብሔር ከእናንተ ጋር የሚሆንበት ይሁን። ዋቀይ የሙ እስንዱካ ተውሲ በሞገስ የምትወጡበት አመት ይሁንላችሁ። የሙ ሲምቦም ባተኒ ሲሊፈቶ የአብርሃም በረከት ኢቢ አብርሃም የይስሐቅ በረከት ኢቢ ይስሐቅ የያዕቆብ በረከት ኢቢ ያዕቆብ የዮሴፍ በረከት ኢቢ ዮሴፍ የነቢያት በረከት ኢቢ ራጁ የሐዋርያት በረከት ኢቢ እርግማን የጌታ ኢየሱስ ክርስቶስ በረከት ኢቢ ጎፍታ የመንፈስ ቅዱስ በረከት ኢቢ አፍርቁ የመጨረሻ ዘመን በረከት ኢቢ በረቅማ ከእናንተና ከቤተሰቦቻችሁ ጋር ሲኒቲፒ ማቲከሰኒ ከዘር ማንዘሮቻችሁ ጋር ይሁን። ሸኝ ሸኝ ከሰኒ እያል የዛሬውን ፕሮግራም በዚህ ላይ እናበቃለን። አከስቲቻዲ ሰገንታው ያራስ ማጥራ እግዚአብሔር ቢፈቅድ ብንኖር ዋቀዩ ያየም ይጅራኔ ሌላ ጊዜ እንመጣለን። ያብራስኒ ኡፍና በአብ መቃባ በወልድ መቃይማ በመንፈስ ቅዱስ መቃፈቁ አንድ አምላክ ዋቀጥቆ ከዘላለም እስከ ዘላለም ድረስ በረሃማ ከትውልድ እስከ ትውልድ ድረስ አሜን አሜን ለሆነው አሜን አሜን ሻሎም ሻሎም።